በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ተመልካቾቻችን፣ በመጀመሪያ እግዚአብሔር ይባርካችሁ፣ ምስጋናችን ይድረሳችሁ። ይህ የመግቢያችን ርዕስ ነው። እንዴት ናችሁ? እግዚአብሔር ይመስገን። ከዚህ በመቀጠል ታህሳስ 28 ቀን 2014 ዓመተ ምህረት ለዓመት ሙያ በአራዳ ክፍለ ከተማና በጉለሌ ክፍለ ከተማ ወረዳ 4 ለሚገኙ በዝቅተኛ ኑሮ ህይወት ውስጥ ላሉት ሰዎች የተደረገውን እናሳያችኋለን። እናንተ በሰጣችሁት ገንዘብ ዱቄት ተገዝቶ ለእያንዳንዳቸው 12 ኪሎ ተኩል ዱቄት፣ የዘይት መግዣ ደግሞ ዘይቱ ስለጠፋ የዘይት መግዣ 100 ብር ለእያንዳንዳቸው ተሰጥቷቸዋል። በአራዳ ክፍለ ከተማ ወረዳ 4 እንዲሁ በዝቅተኛ ኑሮ ህይወት ውስጥ ላሉት 12 ኪሎ ተኩል ዱቄት የዘይት መግዣ 100 ብር እንደምታዩት ተሰጥቷቸዋል። ክፍለ ከተማችን ዋና ስራ አስፈጻሚም ተገኝተው የሰጡትን መልእክት በዚሁ ታያላችሁ። ሰላም ለኪ እንዘን ሰክን በኪ ማርያም እመነ ናስተበቁ አኪ ማረን አዊ ተምክተነብኪ። በዓላት በመጡ ቁጥር የኢትዮጵያዊነት አንዱ እሴት ያለው የሌለውን የሚያስብበትና የሚያግዝበት ሁኔታ እንደሚስተዋል ይታመናል። ይህ መደጋገፍ ደግሞ በሃይማኖታዊ አስተምህሮ የሚታገዝ ነው። ለዚህም ነው የሃይማኖት ዕውቀት ማስፋፊያ ማህበር በዓመት 3 ጊዜ ለዘመን መለወጫ፣ ለኢየሱስ ክርስቶስ የልደት በዓልና ለኢየሱስ ክርስቶስ የትንሣኤ በዓል ለችግረኛ ወገኖች ድጋፍ የሚያደርገው። በዘንድሮ የኢየሱስ ክርስቶስ የልደት በዓልም 720 ለሚሆኑ ወገኖች የዱቄትና የዘይት መግዣ የገንዘብ ድጋፍ ተከናውኗል። ከነዚህም ውስጥ በአራዳ ክፍለ ከተማ ወረዳ 4 ለመጀመሪያ ጊዜ ለ100 ችግረኛና አቅመ ደካማ ወገኖች ለእያንዳንዱ 12.5 ኪሎ ግራም ዱቄትና የዘይት መግዣ ገንዘብ እንዲያገኙ ተደርጓል። የአራዳ ክፍለ ከተማ ወረዳ 4 ምክትል ስራ አስኪያጅና የኢንተርፕራይዝ ጽህፈት ቤት ኃላፊ አቶ መለሰ ኑረዲን When the festivity comes, the one virtue of Ethiopians would be helping each other. This commitment would be believed by the spiritual teaching. Because of this, the Center of Spiritual Knowledge organization is committed to help the poor 3 times in a year: New Year, Xmas, and for Easter. At this time, on the occasion of Xmas, for 720 poor people donated the money by the center. Among these, for the first time, at the Arada sub-city, Arada 4 offered the money instead of 125 kilogram wheat and oil for 100 poor people. Ato Mellas Nureddin, who is the deputy manager of Arada 4, the enterprise secretary officials. አብዛኞቻችሁ እዚህ ውስጥ ማያችሁ በተለያየ ሁኔታ ሀገርን አከባቢን ማህበረሰብን ስታገለግሉ መታገዝ መደገፍ የሚገባችሁ አካላቶች ናችሁ። ለእናንተ ድጋፍ እንዲደረግ መታገዝ አለባችሁ በሚል ደግሞ ቀጥታ ድጋፍ ላይ ያላችሁ አካላት ሴቶችና ህፃናት ማህበራዊ ጉዳይ ጽፈት ቤት ለይቶ ለነሱ ሰጥቷል ማለት ነው። ስለዚህ በጋራ ለመስራት በዓሉን ለብቻችን ሳይሆን ለሌሎችም ማጋራት አለብን በማለት ይሄን ስላዘጋጁልን እጅግ አድርጋችሁ አመስግኑልኝ። ያለንን ያካፈልን ያለንን ለሌሎች ያጋራን አለን ኮጎናችሁ ነን
የሚለውን ማሳየት ያስፈልጋል ማሳየት ያስፈልጋል ለዚህ የተባበሩን አካላቶችን በሙሉ እጅግ አድርገን እናመሰግናለን በዚህ የድጋፍ መርሃ ግብር 720 ችግረኛና አቅመ ደካማ ወገኖች መታገዛቸውን የሚገልጹት ደግሞ የሃይማኖት ዕውቀት ማስፋፊያ ማህበር መስራችና የበላይ ኃላፊ ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ናቸው As the establisher and officer of Religious Knowledge Center, Lika Teguhan, Memher Gabra Meskel Haile Meskel said, in this commitment, 720 poor people were well helped. He is also revealed that this money comes from the whole over the world by coordination of the donor people. Bamesos kizienam minnadergo, yim ba disamet, በጌታ ልደት በጌታ ትንሳኤ በአመሶስ ጊዜ እንደዚህ አይነት አገልግሎት እንሰጣለን እንግዲህ በመቶው ከዚህ ወረዳ ጋር እንጀምርና እየቀጠልን እንሄዳለን በሚል ነው ዛሬ ጀምረናል ከናንተ ጋር ከመላው ዓለም የሚገኙ በጎ አድራጊ ወገኖችን በማስተባበር በተገኘ ገንዘብ ይህ መልካም የድጋፍ ተግባር መከናወኑን ተናግረዋል He is also revealed that this money comes from all over the world by coordination of the donor people. ይህ እርዳታ በሃይማኖት ላይ ብቻ ያተኮረ አይደለም በድህነት ላይ ብቻ ያተኮረ ነው ስጡ ይሰጣችኋል ነው ስለዚህ ሁሉንም ይመለከታል ከመላው ዓለም የሚገኙ እናንተን መርዳት እንዲችሉ አስተባብረን ነው የሃይማኖት ዕውቀት ማስፋፊያ ማህበር ስራው ማስተባበር ነው ሰጭንና ተቀባይን ማገናኘት ነው ወንጌል እያስተማርን መጽሐፍ ቅዱስ እየሰበክን እዚህ ጋ ድሆች አሉ የተቸገሩ ሰዎች አሉ እርዷቸው ብለን ማመልከት ነው የኛ ስራ ደግሞ በአለም ያሉ ህዝቦች በአገር ውስጥም በውጭ አገርም ያሉ ደግሞ እናንተን ለመርዳት እጃቸውን ዘርግተዋል አመስግኑልኝ እጃቸውን ስለዘረጉ ማለት ነው በዚህ በአራዳ ክፍለ ከተማ ወረዳ 4 ለመጀመሪያ ጊዜ በሃይማኖት ዕውቀት ማስፋፊያ ማህበር አማካኝነት የተደረገው የበዓል ስጦታ ተከናውኖ በአራዳ ክፍለ ከተማ ወረዳ 4 የተደረገውን ልገሳ ተመልክተን በቀጣይ ያመራ ነው ወደ ጉለሌ ክፍለ ከተማ ወረዳ 4 ነው ለበርካታ አመታት በጉለሌ ክፍለ ከተማ ወረዳ 4 እና ወረዳ 5 የሚኖሩ ችግረኛ ወገኖች በአላት በመጡ ቁጥር በሃይማኖት ዕውቀት ማስፋፊያ ማህበር አማካኝነት ድጋፍ ይደረግላቸዋል እነዚህ ወረዳዎች ዘንድሮ በአንድ ተጠቃለው 300 ለሚሆኑ ችግረኞችና አቅመ ደካማ ለሆኑ ወገኖች የዱቄትና የዘይት መግዣ ገንዘብ እንዲያገኙ ተደርጓል። በዚህ የስጦታ መርሃ ግብር የጉለሌ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ቆንጅት ደበላ ተገኝተው ነበር። In this Warada, through Religious Knowledge Center offers to the needy people for the first time on the occasion of Xmas. We can go to Gullalle sub-city to see the other offer. For many years, there are many poor peoples find at Wareda 4 and 5. Those people have taken the offer at any occasion comes. We merge this to facilitate the offer and have given the money for 300 poor people for oil. In this program, the Gullalle sub-city manager, Wezaro Konjit Debela, was attended with us. በቀድሚያ የሁል ጊዜ የዚህ ወረዳ ደጋፊና በተለይ ደግሞ አቅመ ደካሞች በአልን እንደሌላው ማክበር እንዲችሉ ያላቸውን በማካፈል ከሃይማኖታቸውም ያተረፉ ትልቁ ሴት ይሄ ስለሆነ አባ ገብረ መስቀልን እጅግ በጣም አድርጌ በራሴም በክፍለ ከተማዬ ስምም ማመስገን ወዳለሁ አመስግኑልኝ ዘንድሮ የገና በዓል የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት በዓል ልዩ የሚያደርገው ሀገራችን ከታመመችበት እያገገመች ያለችበት ሂደት ላይ ወደ ሰላማዊ መንገድ እየመጣች ያለችበት መንገድ ላይ መሆኑ ልዩ ያደርገዋል ማለት ነው ከሀገራችን ከአባቶቻችን የወረስነው
አንድነታችን ፍቅራችን ነውና ይሄንን በቀጣይም ቢሆን አጠናክረን መቀጠል ይኖርብናል ማለት ነው። እናንተም እርስ በርስም የምትደጋገፉበት የምትተባበሩበት የኢትዮጵያ ባህል ደግሞ ያው ይታወቃል። ጎረቤትም ለጎረቤት ተጋግዘን እናከብርበት ስለሆነ ይሄንን አጠናክረን ይሄንን ባህላችን እሴታችን አጠናክረን እንቀጥል እንላለን። እኛም እንደ ክፍለ ከተማ እናንተን ለማገልገል በሁሉም መልኩ ዝግጁ መሆናችን እግረ መንገዴን መግለጽ ወዳለሁ። መልካም በዓል ይሁንላችሁ። እጅግ በጣም አመሰግናለሁ። የጉለሌ ክፍለ ከተማ ወረዳ አራት ዋና ስራ አስፈጻሚ አቶ ተሾመ ክብረት በየአመቱ የሚደረገውን ልገሳ አስተዋውሰው ዘንድሮም ይህ በጎ ተግባር በመከወኑ አመስግነው የሃይማኖት ዕውቀት ማስፋፊያ ማህበር መስራችና የበላይ ኃላፊ ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ለተጠየቁት በጎ ተግባር ሁሉ ከጎን መሆናቸውን በመግለጽ አመስግነዋል። አቶ ተሾመ ክብረት, who is the Wereda for manager, recalled the program that committed every year and thanked to the religious knowledge center leader ሊቀ ትጉሃን ገብረ መስቀል ኃይለ መስቀል that he always collaborate for anything the Wereda asked. ይህ ባል የሰው ልጆች ከአምላክ ጋር የታረቁበት የመጀመሪያው ዙር የመጀመሪያ ተግባር ከመሆኑ ጋር ተያይዞ እጅግ በጣም በክርስትና እምነት ተከታዩ ዘንድ የሚከበር በዓል ነው። ይሄን መነሻ አድርገው አባታችን አባ ገብረ መስቀል ኃይለ መስቀል በየአመቱ የሚያደርጉትን ለገሰና ዘንድሮም የሚላስ የሚቀመስ አጥተው በየቤታቸው የሚቸገሩ ሰዎች መኖር የለባቸውም። እኔ ሃይማኖትን ማስፋፋት ብቻ ሳይሆን በጎቼንም መጠበቅ ዋነኛ ተቀዳሚ ተግባሬ ነው በሚል ወገኖቼ እኔ ያለው መራብ የለባቸውም መጠማት የለባቸውም የበኩሌን ማድረግ አለብኝ በሚል ይሄንን በጎ ተግባር ፈጽመውልናል ማለት ነው። ይሄ ብቻ ሳይሆን በየጊዜው ስራት ወጣቶችን መንጃ ፍቃድ በማውጣት የሚለግሱ ለህዳሴ ግድብ ለመከላከያ ሰራዊት ለጠየቅናቸው የበጎ ተግባራት ስራ በየጊዜው ከጎናችን በመሆን ወረዳውን የሚደግፉ አባት ናቸው ማለት ነው። ስለዚህ ለሳቸው ታላቅ አክብሮት አለን። ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል በበኩላቸው ስለ በዓል ስጦታ መርሃ ግብሩ ጉዳይ በእለቱ ለተገኙት አብራርተዋል። ሊቀ ትጉሃን ገብረ መስቀል ኃይለ መስቀል on his part he explained about the offering program. ለመረዳትም ቢሆን ለመርዳትም ቢሆን የሀገር ሰላም ያስፈልጋል። ሰላሙ ከሌለ አንድነቱ ከሌለ እንዳያችሁት እንደሰማችሁት በሀገራችን በሰሜኑ ክፍል ብዙ ሰዎች ቤት ያላቸው ቤት እንደሌላቸው የሆኑ ብዙ ችግርና ስቃይ የደረሰባቸው አይተናል ሰምተናል። ሰላም የሌለበት ይሄው ነው መጨረሻው ይሄው ነው። ስለዚህ ሀገራችንን ሰላም ያድርግልን ባልሁላችሁም ኢትዮጵያ ሀገራችንን ሰላም ያድርግልን። አዎ ስለ ሰላም ደግሞ አጥብቀን መስራት ግዴታ ነው። ትንሹም ይሁን ትልቁም ሀብታሙም ይሁን ድሃው ባለስልጣኑም ይሁን ማንም ይሁን ለሀገር መጠበቅ ለሀገር እድገት ለሀገር ሰላም ሁሉም መስራት አለበት። ከመላው ዓለም ከሀገር ውስጥም ሆነ ከውጭ ሀገር የተሰበሰበ ገንዘብ ነው። የኛ የራሳችን ገንዘብ የምንለው የለንም። ነገር ግን ተረጆችንና ረጆችን ማገናኘት ነው የኛ ስራ። የኛ ስራ ረጆች እነማናቸው ተረጆች እነማናቸው ይሄንን አዘጋጅቶ ማቅረብ ነው። አሁን ይሄንን የገናን በዓል ምክንያት በማድረግ ለ720 ሰው እርዳታውን አድርሰናል። እግዚአብሔር የተመሰገነ ይሁን። በመቀጠል የተዘጋጀው ዱቄትና ለዘይት መግዣ የታሰበውን ገንዘብ ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ወይዘሮ ቆንጅት ደበላና በወረዳው አመራሮች አማካኝነት የማበርከት መርሃ ግብር ተከናውኗል። Then the prepared money for oil and wheat offered to the poor people by ሊቀ ትጉሃን ገብረ መስቀል ኃይለ መስቀል and ቆንጅት ደበላ and by the officials of the ወረዳ ሰላም ለኪ እንዘመሰከን
አረጋውያን ቤት ለቤት ለሚኖሩ ከ500 ብር እስከ 1000 ብር ድረስ ለበረካታ ሰዎች አድለናል። በየቤታቸው ባልጋ ላይ ለዋሉ ላልጋ ቁራኛ ለሆኑ ከ500 ብር እስከ 1000 ብር ድረስ በመስጠት አመት ባሉን ደስ ብሏቸው እንዲያከብሩ ተደርጓል። በዚህ በሁለቱ በቤት ለቤትና በዱቄት በዘይት በዚህ ባደረግነው በአጠቃላይ ያልጋ ቁራኞችን ጨምሮ ለ720 ሰው አድለናል። እግዚአብሔር ይስጣችሁ። የሃይማኖት ዕውቀት ማስፋፊያ ማህበር በቋሚነት 120 አቅመ ደካማ አረጋውያንና 150 ያህል ወላጆቻቸውን በተለያዩ ምክንያቶች ያጡ ታዳጊዎችን ድጋፍ የሚያደርግ ሲሆን የገናን በዓል ምክንያት በማድረግም አቅመ ደካማና ያልጋ ቁራኛ ሆነው የሚኖሩ አረጋውያንን በዓሉን ምክንያት በማድረግ ከ500 ብር እስከ 1000 ብር ድረስ እንዲያገኙ ተደርጓል። The Religious Knowledge Center helped 120 elders and 150 infants who don't have parents by many reasons. In this festivity, from 500 to 100 birr allocated to these needy people. እግዚአብሔር ይመስገን፣ እግዚአብሔር ይመስገን ለዚህ ያደረሰን እግዚአብሔርም ለለለለለለለ። በተያያዘ ጥር 1 2014 ዓመተ ምህረት የሃይማኖት ዕውቀት ማስፋፊያ ማህበር በቀጨኔ ምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምህረትና አቡነ ዜና ማርቆስ አንድነት ገዳም የነዳያን የምሳ ግብዣ መርሃ ግብር ተከናውኗል። በዚህ መርሃ ግብር በርካታ ወገኖች ተገኝተው ከትምህርተ ወንጌል ጋር የተቀናጀውን የምሳ ግብዣ ታደመዋል። Accordingly, the Religious Knowledge Center also invited lunch for many poor people at Kachane Mrafa Kedusan Segenet Kedist Kidane Mehret and Abuna Zena Marcos Monastery in February 1, 2014, Ethiopian calendar. This program included the gospel mission and hymens. በዚህ ቦታ የተሰበሰባችሁበት ምክንያት የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት ምክንያት በማድረግ በመላው ዓለም የሚገኙ እህቶቻችን፣ ወንድሞቻችን፣ አባቶቻችን፣ እናቶቻችን ከሐሙስ ጀምሮ እስካሁን ድረስ እንሰጠው የነበረውን እነሱ ባህር ማዶ ቢኖሩም በመላው ዓለም ያሉ እህቶች፣ ወንድሞች፣ አባቶች፣ እናቶች አስራ በኩራታቸውን በማውጣት ገንዘባቸውን በመላክ ሁላችን በአንድ ላይ ሆነን የምንበላው የምንጠጣው ምግብ አዘጋጅተናል። ይህ ምግብ ፍቅር ለመስጠት ነው። እናንተ ባትኖሩ እኛ እንኖር፣ እኛ ባንኖር እናንተ አትኖሩ። ስለዚህ ሁለቱን አንድ የሚያደርግ የሚያገናኝ ፍቅር ነው። ይሄም የእግዚአብሔር ፍቅር ነው። ሰዎችን ገንዘባቸውን እንዲያወጡ የሚያደርጋቸው እንዲሰበሰቡ እዚህ ድረስ እዛ ሆነው በሩቅ ሆነው እናንተን እንዲጎበኙ፣ አዎ ከእናንተ ጋር ምሳ ለመብላት ስለወሰኑ በአዲስ ዓመት፣ በገና፣ በትንሣኤ እንዲሁም አራተኛ በሐምሌ ሥላሴ የተለመደው መርሃ ግብር ይኖረናል። ስለዚህ እግዚአብሔር ይመግበናል። ግን የእግዚአብሔር መንግሥት ደግሞ ማሰብ አለብን። ለነዚህ ሰዎች መጸለይ አለብን። እንዲጠብቃቸው እግዚአብሔር ሆይ ስትነሱ ስትተኙ እግዚአብሔርን ጠይቁ፣ ጸልዩ በጸሎት። ሊቁ ምን ይላል መሰላችሁ? እጅ ምህሮ ለነዳይ በእንተ ንዴቱ ወጅ ሀፍሮ ለባዕል በእንተ ብዕሉ። ድሃውን ድሃ ነው ብዬ አልምረውም ይላል መጽሐፍ። እየሰማችሁ ነው? ከድሃው የሚጠበቃለ መጸለይ ግድ ነው። ድሃውን ድሃ ነው ብዬ መንገድ ስለወደቀ አልምረውም፣ ከእሱም ይጠበቃልና። ባለጸጋውን ሰማይ ስለነካ አላከብረውም፣ ቦታ አልሰጠውም። እግዚአብሔር ሁሉም በአግባብ ነው የሚመራው። ስለዚህ ከእናንተ የሚጠበቅ አገሩን ጠብቅ፣ ህዝቡን ጠብቅ፣ ባለጸጎችን አበርታ፣
እጃቸውን እንዲዘረጉ ልባቸውን ፍታ ብላችሁ መጸለይ ያለባችሁ አንዴ እህ ባለጸጋው ካልሰራ ኮኛም እናገኛለን እ እንዲያውም መጻፍ ምን ይላል መሰላችሁ በጸልዩ በእንተን ላይ ነግዱ ስለሚነግዱት ጸልዩ ይላል መጻፍ ቅዱስ አይልም እንዴ ካልነገዱ ካላተረፉ አጥራቸውን የሚያጠናክሩኛ እንዳንገባ አይደል እንዴ አጥራቸውን ተበቃ አርገው አያዩንም ግን ሲያተርፉ የሆነ ነገር ደሞ ሲያገኙ አይ እግዚአብሔር የሰጠን ነገር እንካፈል ብለው ስለሚሉ እናንተም መጸለይ ያለባችሁ ህዝቡን ጠብቅ እኛንም አስበን የእግዚአብሔር መንግስት በጋራ የምንወርሰው ስለሆነ ካልጸለይን እግዚአብሔርን ካልጠየቅን ንስሐት አልገባን ካልቆረብን ነው በድህነት ዓለም ስለተቀመጥነ ብቻ መጽደቅ አንችልምና የሚጠበቅብን እናረግማን ያግዘን እግዚአብሔር ያግዘን እግዚአብሔር ይጠብቀን ዝክራችንን ይቀበልልን የሰጠን ሁሉ ይጠብቅልን እዚህ ተሰልፈው እናንተ ሊያስተናግዱ የተዘጋጁትም እግዚአብሔር ያበርታልን በሃይማኖት ተውቀት ማስፋፊያ ማህበር የሚከናወነው በጎ ተግባር የገንዘብ ድጋፍ ምንጩ በሃገር ውስጥና በውጭ ሀገር የሚኖሩ በጎ ፈቃደኛ ወገኖች ናቸውና በእለቱ በመሳ ግብዣው ከውጭ ሀገር መጥተው ሲያስተናብሩ ያገኘናቸው ወገኖችም ነበሩ The donation occurred by Religious Knowledge Center is mainly comes from the people who are reside in the domestic and abroad. In this lunch program, some of the donors comes from abroad were attended. እንኳን አደረሰሽ። ከየት ነው የመጣሽው? ከሎስ አንጀለስ። እዚህ ልዩ ዝግጅት በሊቀት ጓሃን መምህር ገብረ መስቀል አማካይነት እየተካሄደ ነውና አንቺም ካለሽበት አገር ሆነሽ ካለሽ ጥሪ ታዋጥተሽ ይህ ፕሮግራም እንዲካሄድ ስላደረግሽ በቅድሚያ እኔ አመሰግንሻለሁ በሊቀት ጓሃን መምህር ገብረ መስቀል ስም ይህን ለማድረግ ምን አነሳሳሽ የተዋወቅኳቸው የዛሬ 25 አመት ነው እና ሎስ አንጀለስ ዮሐንስ መጥምቁ ማህበር አለን 25ቱን አመት እኔ ነበርኩኝ የማካሄደው ማህበሩን አዎ በአመት 3 ጊዜ ልካለሁኝ ወይ እዚህ እመጣለሁኝ እና ከሳቸው ጋር ብዙ ጊዜ ስለቆየሁኝ ቀደም ሲል አዎ 25 አመት የልገሳ ፕሮግራም የመስጠት ፕሮግራም ነበረሽ ማለት ነው በጣም ጥሩ ነው የዛሬውን ዝግጅት እንዴት አየሽው በጣም ቆንጆ ነው ደስ ይላል በጣም ደስ ይላል በጣም ደስ ይላል ልብ የሚነካ ነገር ነው ከባህሉም ጋር በጣም ከክርስቶስ ልደት ጋር የተቸገረውን ማብላት ለሌላው ማሰብ በጣም ጥሩ ነገር ሁላችንም ኃላፊነት አለብን ኢትዮጵያዊ እንደመሆናችን መጠን ያው ነዳያኑም ተደስተዋል ሁሉም ተደስተዋል ሰጪዎቹም ተደስተዋልና ይሄን አሰባስበው እንደዚህ ያደረጉት ሊቀት ጓሃን መምህር ገብረ መስቀል ስለሳቸው ስምንት ያለ ናቸው እግዚአብሔር እድሜና እንትን ይስጣቸው እድሜ ይስጣቸው አንቺም እንግዲህ ወደፊት በዚህ በበጎ ተግባር ለመቀጠል ሌሎችም ሰዎችን አስተባብረሽ ብዙ ነገር ታደርጋለሽ ብለን እንጠብቃለን አዎ ተቀጥላለሁ መልካም የገና በዓል ይሁን ለሁላችንም እህቴ እንኳን ደህና መጣሽ እንኳን ለገና በዓል አደረሰ እንኳን አብሮ አደረሰ ከየት ነው የመጣሽው ከአሜሪካ ነው የመጣ ማልበል ስምሽን አዲስ ሰንደቅ እባላለሁ አሜሪካ የት ስቴት ሜሪላንድ ዛሬ ዝግጅት ተደርጎ እንግዲህ ነዳያን እየበሉ ነው እየጠጡ ነው በዓሉን አስመልክቶ ትልቅ ፕሮግራም እየተካሄደ ነው የዛም ደግሞ በርካታ ሰዎች አሻራቸውን አኑረዋል ጥለዋል ከኪሳቸው ከጥሪታቸው ብዙ ነገር አድርገዋል ይሄ ፕሮግራም እንዲዘጋጅ ስለነፍሳቸውና አንዷም ደግሞ አንቺ ነሽና ስለዚህ ዝግጅት ምን ትያለሽ እግዚአብሔር ፍቃዱ ሆኖ ለዚህ ምድር አብቅቶን በዚህ ሰዓት እዚህ ቦታ በመገኘታችን እግዚአብሔርን አመሰግናለሁ ሁሉ የሱ ፍቃዱ ነው ለዚህ ሰዓት በቅተናል ከዛ ሁሉ ፈተና ወጥተን እዚህ በመድረሳችን እግዚአብሔርን እናመሰግናለን ገንዘብም ያሰባሰቡ በርካታ ነገር ያደረጉ ነውና ሊቀት ጓሃን መምህር ገብረ መስቀል እሳቸው እናንተን ሁሉ ሰብስበው ይሄን እንድታደርጉ አድርገዋል ስለሳቸው ምን ትያለሽ እሳቸው እንግዲህ በዩቲዩብ ነው እናቀምት ምን ለውዛ ምን ከታተለው ምን ተዋወቀው ትልቅ አባት ናቸው ትልቅ ስራ ይሰራሉ እሳቸውም ሰርተው እኛን ያሰሩና ያለውና ትልቅ ነገር ነው እግዚአብሔር መስከን እንደዚህ አይነት አባት ማግኘት ቀላል ነገር አይደለም በአሁን ሰዓትና እግዚአብሔር መስከን በእለቱ በመሳ ግብዣው ላይ ከተለያዩ አካባቢዎች በመራሃ ግብሩ የታደሙ ወገኖች ስለ ሁኔታው የተመለከቱትና የተሰማቸውንም ነግረውናል At this time some of partakers of the program explained their part መምህር እንግዳ ወርቅ ካሳሁን ባላለሁኝ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙሃን የማርኬቲንግ ክፍል ዋና ክፍል ኃላፊ ነኝ ዛሬ ያው ባየሁትም ነገር የተሰማኝን እንዲሁም ደግሞ
አጠቃላይ ሲደረግ ከነበረው ባለፈውም የገና ዋዜማ ላይ ከነበረው ነገር አንጻር በተለይ እዚህ በአመት አራት ጊዜ የሚደረገው የነዳያን ምገባ የተቸገሩ ወገኖችን ድጋፍ በተመለከተኛም በዜና ሽፋን ስለምንሰጠው እናውቀዋለንና ለተቸገሩ መርዳት፣ ያዘኑትን ማጽናናት፣ ከተጎዱት ጋር ከተጨነቁት ጋር በትምህርተ ወንጌልም በምግበ ስጋም ድጋፍ ማድረግ ይሄ በጣም የጽድቅ ስራ ነው። በዛ ላይ በቋሚነት የሚረዱ ከመቶ በላይ አረጋውያን 150 አካባቢ የሚጠጉ ህጻናትም ጭምር ያሉበት ማህበር ነውና ይሄ አይነት አሰራርና ሀሳብ በቤተክርስቲያን ውስጥ ቢስፋፋ በየደብሩ እንዲህ አይነት ነገር ቢኖር ማህበራት በዚህ ደረጃ ቢጠነክሩ አሁንም ዛሬ እንደተመለከትነው ነዳያን በልተው ጠጥተው ምግበ ስጋን ብቻ አይደለም ምግበ ነፍስን ወንጌልን ደግሞ አግኝተው በመሄዳቸው ፍጹም የወንጌል ስራና የተቀደሰ ስራ ነው ብዬ ነው የማምነው። ሙሉ ስሜ አሳየኸኝ ፍላቴ ይባላለሁ። ተጋብዤ ነው የመጣሁት። ዛሬ ዝግጅቱን እንዴት አየኸው? ነዳያን እየበሉ ነው፣ በዓል እያከበርን ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት በዓል እያከበርን ከነዳያን ጋር እያከበርን ነው እና ይህን ፕሮግራም እንዴት አየኸው? ፕሮግራሙ በጣም ደስ ይላል። መልካም ነገር ነው። ነዳያንን ማብላት ፈጣሪ የሚወደው ነገር ነው። እጅግ በጣም የተቀደሰ ነገር ስለሆነ እኔም በዚህ አጋጣሚ መጥቼ ፕሮግራሙ ላይ ተጋብዤ ይህንን ነገር በማየቴ ፈጣሪን አመሰግናለሁ። የምሳ ግብዣው የተደረገላቸው ነዳያን ወገኖችም በየዓመት በዓሉ ይህ ግብዣ እንዳልተቋረጠባቸው ገልጸው ምስጋናቸውንም አቅርበዋል። The beggars also thank to the programmers that they always partake the lunch every occasion. ከየት አካባቢ ነዎት? እኔ አዎ ደራ ደራ አካባቢ ነው የመጣው። አዎ ይሄው ለገና እንግዲህ ሊቀት ጉሃን በመምህር ገብረ መስቀል አሰባስበው ይህንን ዝግጅት እንዲዘጋጅ አድርገዋል እና ምን ተሰማዎት? እግዚአብሔር ይስጣችሁ ብሩክ ያርግልኝ ሻርጋቹ አሜን ወናገር ሰውራቹ አሜን ማናቹ ተስተሚወረው ተሚወረው ያውጣቹ አሜን እንካቹና ወጪ አሜን። ዛሬ እዚህ ዝግጅት ላይ ተገኝተው ነው ያገኘነው ተኛና ስለ ዝግጅቱ ምን ይላሉ? ዝግጅቱ ልጅን የሐጀ መዲያን ይስላፍ ደረግ ነው ዝግጅቱ። ስለዚህ አሁን ስለበሉ ስለጠጡ የዛሬው ደሞ ይወራል። ተባረኩ ብርኩኑ እንዲhallም የለ እርሚያቹ ረይም ይሁን ክፉን ወዲያ ይበለው ደጉን ያቅርበው። ተባረኩ ብርኩኑ። እኔ አገሬ ለሚ ነው። አሁን ያለው ቀጨኔ ነው። ከቀጨኔ ነው የመጣሁት። ስለ ዝግጅቱ ምን ይላሉ? ሆዴንም በልቼ ሁላ ልጆች ምራትዬ መድኃኔዓለም የዚቼ ግቢ አድባር አገልጋዮቹንም እሳቸውንም እድሜና እንጀራ ይስጥልኝ። አሜን። ከፍ ከፍ ያርግልኝ። አሜን። ፋይንካብኝ። አሜን። አድባራው ጋር የበለጠውን እንጀራ ይስጣችሁ። አሜን። አገልጋዮቹንም እሳቸውንም ብሞት እንኳ ተድሮው ማደራ ባታው ያደረ አበበ እንድቀብረን ብዬ ይኸው ዛሬ በስንት ዓመቴ ተመልሼ ሆዴን ጠግቤ በልቼ ወደ ቤቴ ልወጣ ነው። እግዚአብሔር ይስጣችሁ። እግዚአብሔር ያቆያችሁ። የቀጨኔ መድኃኔዓለም ይቻድባት ሁላችሁንም ታቆይል። አባቴ ስሞትን ማለት ሙሉነህ ይማኑ ይባላል። ሙሉነህ ይማኑ ይባላል። ይማኑ ከየት አካባቢ ነው የመጣው? እዚሁ አካባቢ ነው። እዚሁ አካባቢ ነው። አጀባው ጋር ይታገኛል። ፕሮግራሙን እንዴት አገኘሁት? እኔ ተጠበቅኩት በላይ ነው የሆነብኝ። ትልቅ ግን እኔ ዛሬ መጀመሪያ ነው ስገባ ተወነ ጓደኞቼ ማይቼ እኔ ምን ቢያቀኛ እንደ ታሪክ ልናገር ደርሰው ብዛት በጣም ጠግቤያለሁ። በጣም ደስ ብሎኛል። እግዚአብሔር ያስቆየልን። እግዚአብሔር ይስጥልን። አስተባባሪዎች አሉና ከውጭ ሀገር የመጡ ስለ እነሱስ ምን ይላሉ? ይሄ እድል ነው፣ እድል ነው በእውነት። እኔ ልንገርህ ዛሬ እንኳን ተፈጠርኩ አልኩ። በቃ በእውነት ያን ሁሉ አሰልጥም ደሞዝ በመድረስ እኔ ይሄን በማየቴ የሁሉ ነዳያን እንዲህ በማየቴ እነሱ ደስ ብሏቸው እንደ ብቀኝ ሲበቅ ሲጠቁ ማየቴ ግን ተደስቻለሁ። ሁላችሁንም እግዚአብሔር ይስጥልን። እግዚአብሔር ያቆይልን። መድኃኔዓለም ክርስቶስ ይጠብቅልን። ሁለት ዓመት ይጠብቅልን። እሷ በፈቃዷ ሰብስባ እናንተ ሁሉ ሰንትን ብላ እዚህ ያደርሳ ለዚህ ያደርሰን አምላክ ሁላችንም እግዚአብሔር ስራቸው ለኮሚቴዎቹም ሁሉም ደግሞ ለተመገበውም ለዚህ አባል ጠቅ ለሚቀምሰው ሁሉ አጋቡ በረከቱን ይስጥልን እንላለን። በመጨረሻም ለዚህ በጎ ተግባር በገንዘብና ነዳያንን በማስተናገድ የበጎ ተግባር አገልግሎት ለሰጡ ሁሉ
ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ምስጋናቸውን አቀርበዋል። ላስትሊ ሊቀ ትጉሃን ገብረ መስቀል ኃይለ መስቀል ታንክ ቱ ፎር ዞስ ሁ ዶኔትስ ዘ ማኒ ኤንድ ሄልፕድ ስሩ ዘር ሌበር። በየአመቱ ይሄንን ስራ ስንሰራ ከ30 አመት በላይ ነው። ከ30 አመት በላይ ሆኗል። እኛ ድልድይ ነን። አገናኝ ሰጪውንና ተቀባዩን አገናኝ ድልድይ ነው። የሃይማኖት ዕውቀት ማስፋፊያ ማህበር ሰጪውንና ተቀባዩን በማገናኘት ድልድይ ሆኖ ከ30 አመት በላይ በአመት 4 ጊዜ ይህን ድግስ ይደግሳል። አዲስ አመት፣ ልደት፣ ትንሳኤ፣ ሐምሌ ስላሴ ነው ድግሱ የሚደገሰው። በዚህ መልኩ ወንጌል ይማራሉ፣ ምሳ ይበላሉ። ዛሬ የነሱ ቀን ነው። እጅግ ደስ ይለናል። በዚህ መልኩ እናሳልፋለን። እኔ ዋና መልእክት ማስተላለፍ ፈልገው በመላው ዓለም ሆነው ይህንን በኢንተርኔት በዩቱብ በቴሌቪዥን እያዩ እንጠቀማለን ብለው ገንዘባቸውን፣ ጉልበታቸውን፣ እውቀታቸውን ያላቸውን ነገር ሁሉ በመመጽወት መስዋዕት እየከፈሉ ነው። እኛ ግን ለማገልገል ነው የቆምነው፣ እናገለግላለን። እንግዲህ አብርሃምን ድንኳን ጥለን እንግዲህ አይበጥገው። አንዳንዶቹ ዛሬ ከውጭ ሀገር እዚህ የመጡት በኢንተርኔት አይተው ነው፣ በዩቲዩብ አይተው ነው። ዛሬ ግን እኛ ቆመን እዛ እናስተናግዳለን ብለው ዛሬ አሁን ደስ ብሏቸዋል። በቃ ራሳቸው እና ግማሾቹ በሬ የገዙ ናቸው። ብዙ ገንዘብ ይዘው መጥተው ለዚህ አገልግሎት አውጥተዋል። ለአመት ባልሞያ ዱቄት ዘይት መግዣ ለ720 ሰው ሰጥተናል። ዩኒፎርም ለብሰው የምታያቸው እነኚህ 92 ቮለንተሪዎች ናቸው። ነፃ አገልጋዮች ናቸው። ታዛቢ ያለ አገልጋይ አለ፣ ወጥ ቤት አለ፣ ጠላ ቤት አለ፣ እንጀራ ቤት አለ። ሁሉም በነፃ 92 ቮለንተሪ ነፃ አገልጋይ ኮሚቴ አለ። ገንዘብ ሰጪ አለ። በማህበር በግል እንደዚህ እያደረጉ የሚሰጡ አሉ። ይሄ ብቻ አይደለም፣ 120 አረጋውያን አሉ የሚጦሩ፣ 150 ህፃናት አሉ የምናሳድጋቸው። ይሄ በአመት በዓል የምናበላው አለ። ለአመት በዓል ደግሞ ዱቄቱ፣ ዘይቱ፣ ዶሮ፣ ስጋ ለሚያስፈልጋቸው ከቀበሌዎች ጋራ ከክፍለ ከተማዎች ጋራ በመሆን የምንሰጠው አለ። የአቅማችንን ሁሉ ለማገልገል የተሰለፍን ስለሆነ ተጠቀሙብን ነው። መጠቀም ጥሩ ነው። ሰው እድሜው የተወሰነ ነው፣ መቼ እንደሚሄድ አይታወቅም። በዚህ ደግሞ በአገልግሎቱ መጠቀም ሌብነት፣ ውሸት የሌለበት ነፃ፣ ሁሉም የሚያየው ሁሉም ገብቶ የሚሰራበት ሁሉም የሚያገለግልበት ስለሆነ ነፃ አገልግሎቱን ተጠቀሙበት እንላለን። መልእክት ይህን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን ለዚህ ያደ እግዚአብሔር ይመስገን። የሃይማኖት ዕውቀት ማስፋፊያ ማህበር ከሚሰራቸው ስራዎች አንዱ በገጠርና በከተማ የሚገኙ አብያተ ክርስቲያናትን መደገፍ ይገኝበታል። በዚህም የተለያዩ ሀገረ ስብከቶችን ችግሮች በመቃኘት ድጋፍ አሰባስቦ መላክ የማህበሩ አንዱ ተግባር ነው። ለዚህም ለተለያዩ ገዳማት ለጾም መያዣ የሚሆን ገንዘብ ተልኮ የነበረ ሲሆን አሁን ደግሞ የጾም ፍቺን ምክንያት በማድረግ ለጾም መፈሰኪያ የሚሆን ገንዘብ መላኩን ሰምተናል። በወቅታዊ ጉዳይ ችግር ለገጠማቸው ሀገረ ስብከቶች በተለይም ለሰሜን ወሎ ሀገረ ስብከት 120 ሺህ ብር፣ ለዋግኸ ምራ ሀገረ ስብከት 120 ሺህ ብር፣ በድምሩ 240 ሺህ ብር በማህበሩ አማካኝነት ተልኳል። One of the commitment of the Religious Knowledge Center is to help churches at the countryside and urban area. Among these, the center helped the diocese in their problems. The center sends the money for many monasteries for the beginning of Lent, and now it sent also the end of the Lent. Country's problem now we face. For Northern Wello Diocese, 120,000 birr.
for Wag Hamra Diocese 120,000 birr. Aggregately, 240,000 birr have sent by the Religious Knowledge Center. Latafana kalu chikilla derasa bacho, agarasa bukatu wachino. Ihim metayot ihe lawa la samiyan warlo agarasa bukat. ለሰሜን ወሎ ሀገረ ስብከት ለብፁ አቡነ ኤርሚያስ 120 ሺህ ብር 120 ሺህ ብር የላክንበት ነው በባንክ በኩል ከናል ደሞ እናንተም እንዲሁ እንድታግዙ ጥሪያችን ነው መልእክታችን ነው ለሰሜን ወሎ ሀገረ ስብከት በብፁ አባታችን በአቡነ ኤርሚያስ በኩል የተላከ 120 ሺህ ብር ሁለተኛው ሀገረ ስብከት ደግሞ ይሄ ነው ይሄ ደግሞ ዋግ ህምራ ሀገረ ስብከት በብፁ አቡነ በርናማስ በኩል የተላከ ነው በዛ ሀገረ ስብከት በዋግ ህምራ ሀገረ ስብከት 120 ሺህ ብር የተላከበት ነው ይሄ እናንተም በዚህ ስፍራ እንድትደርሱ እንድትጎበኙአቸው እንድትረዷቸው መልእክታችን ነው ስለዚህ ለሁለቱ ሀገረ ስብከት 120 ሺህ ብር 240 ሺህ ብር ልከንላቸዋል እግዚአብሔር ይስጥልን ከተጠቃሚዎች ከባለ ስልጣኖች ከሐላፊዎች ከሰራተኞች በአጠቃላይ የምስጋና ድምጾች ተላልፈዋል እነዚህን የምስጋና ድምጾች አዳምጧቸው ያስተላለፉትንም የምስጋና ድምጽ በረከት ሆኖ በቤታችሁ ይግባላችሁ ቀደም ሲል የቃኘነው የጌታችንና የመድኃኒታችን የኢየሱስ ክርስቶስ የልደት በዓልን ምክንያት በማድረግ በበዓሉ ዋዜማ ዱቄትና የዘይት መግዣ ገንዘብ የተሰጣቸውም ሆኑ በዓሉን ምክንያት በማድረግ የምሳ ግብዣ የተደረገላቸው ነዳያን በሁለቱም መርሃ ግብር የተገኙ የክፍለ ከተማና የወረዳ አመራሮች ጭምር ለተደረገው ሁሉ ምስጋናቸው አቀርባዋል Every partakers for this program thank to the center for what they receive on every occasion ወይዘሮ ቆንጅት ደበላ የጉለሌ ክፍለ ከተማና ስራ አስፈጻሚ እንግዲህ የሀገራችን ህዝቦች በተለይ አባቶቻችን እናቶቻችን ያወረሱን ትልቁ እሴት በመተባበር በመተጋገዝ ያለው ለሌለው የማካፈል እሴት ነውና ይሄንን እሴት መነሻ በማድረግ እንደ ክፍለ ከተማ በዋናነት የዘማች ቤተሰቦችን በትናንትናው ዕለት ከ228 በላይ የሚጠጉትን በዓልን እንዲያከብሩ አስፈላጊው የሚያስፈልጉ ድጋፎችን ያደረግንበት ሁኔታ ነው ያለው ዛሬ ደግሞ እዚህ ወረዳ 4 አባ ገብረ መስቀልም ካላቸው ያካፈሉ ሁሉ ጊዜም በተለይ ጉለሌ ክፍለ ከተማ ላይ ያገዙ የደገፉ እንደሆነ እናቃለን ዛሬ ደግሞ እንደዚሁ አቅመ ደካሞችን ወረዳው በለየው መሰረት ከ300 የሚጠጉ አቅመ ደካሞች ዱቄትና ለዘይት መግዣ ብርን ጭምር የሰጡበት ሁኔታ ነው ያለውና ይሄ ትልቁ መደጋገፍ መተባበር በቀጣይም ቢሆን እንደ ሀገራችን ልናሳድገው የሚገባን ትልቁ እሴታችን ነውና እንደ በክፍለ ከተማም በራሴ ስምም አባታችንን እጅግ በጣም ማመስገን ወዳለሁ እድሜና ጤና ይስጣቸው ማለት ወዳለሁ ክብረት ይባላለሁ የጉለሌ ክፍለ ከተማ ወረዳ 4 ዋና ስራ አስፈጻሚ ነኝ እንግዲህ አባታችን በየአመቱ የሚያደርጉት አስተዋጽኦ ነው ማለት ነው ከሁሉ አስቀድመን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሰን ማለት እንፈልጋለን አባታችን ተደጋጋሚ በዚህ ብቻ ሳይሆን እየደገፉን ያሉ ለህዳሴ ግድብ ሀብት ማሰባሰብ ለመከላከያ ሰራዊት ሀብት ማሰባሰብ እንደገና ደግሞ ስራ የሌላቸውን ወጣቶች መንጃ ፈቃድ በማውጣት ህክምና ወጪ መሸፈን የማይችሉ እናቶችን ሴቶችን የህክምና ወጪያቸውን እየሸፈኑ ተደጋጋሚ ሲያሳክሙ እንደነበረ የሚታወቅ ነው ከመንግስየውን በላይ የቅርብ አጋራችንና ደጋፊያችን ጭምር ናቸው የሃይማኖት አባት ብቻ ሳይሆን ትክክለኛ ሃይማኖቱ የሚጠይቀውን ወገኖችን ከመጠበቅ ከመደገፍ ከመርዳት አኳያ የነበራቸው ሚና እጅግ በጣም የጎላ ነው ማለት ነው ዛሬም የተደረገው ይሄ ነው ዛሬ 300 ሰዎች
የቀድሞ ወረዳ 5 እና አሁን ወረዳ 4 የቀድሞ ወረዳ 4 ሁለቱ አንድ ላይ ተጣምሮ ወረዳ 4 ተብሎ ተሰይሟል። ከሁለቱ 300 ሰዎችን ዱቄት ማስጠት ብቻ ሳይሆን ዘይት አሁን በሊትር ማግኘት ስላልተቻለ የዘይት መግዣ 100 ብርና 12.5 ኪሎ ግራም የስንዴ ዱቄት ነው ለእያንዳንዱ ግለሰብ እየሰጡልን ያሉት። ይሄ ደግሞ ተደጋጋሚ የሚያደርጉት አበርክቶ ነው። ስሜ አብርሃም አያሌው እባላለሁ። የጉለሌ ክፍለ ከተማ ወረዳ 4 ምክትል ዋና ስራ አስፈጻሚና የሥራ የኢንዱስትሪ ልማት ጽሕፈት ቤት ኃላፊ ነኝ። ዛሬ ጌታችን መድኃኒታችን ልደት በዓል ምክንያት በማድረግ በወረዳችን እንዲሁም ደግሞ በክፍለ ከተማችን አማካኝነት የሚታወቁ አባታችን ጧሪ ቀባሪ ለሌላቸው አቅመ ደካማ ለሆኑም እንዲሁም ደግሞ ረዳት ለሌላቸው ወገኖቻችን በየዓመቱ የሚያደርጉትን ድጋፍ አስመልክቶ በጣም መሰረታዊ ችግር ያለባቸው ጧሪ ቀባሪ የሌላቸው በአልጋ ላይ ያሉ እንዲሁም ደግሞ ወጣቶችን ጭምር በተለይ ወጣቶች ስራ የሌላቸው ወጣቶችንም ጭምር በማገዝ የሚታወቁ ናቸው። ለአባም ይህንን መነሻ አድርገው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ማዕከል አድርገው የመንቀሳቀሱ እንኳን አደረሳችሁ እያልኩኝ ከእሳቸውም ከፍ ያለ ክብርና ምስጋና እንደ ወረዳም አለን ማለት ነው። ስሜ ሊቀ ኅሩያን የማነ ብርሃን ገበየሁ እባላለሁኝ። የፍኖተ አብርሃም በጎ አድራጎት ማህበር ዋና ስራ አስኪያጅ ነው። የሃይማኖት እውቀት ማስፋፊያ ማህበርና ፍኖተ አብርሃም በአንድ ላይ ሆኖ በአመት ለሶስት ጊዜያት በጎ አድራጎት ያው ስጦታ ያደርጋል። እንግዲህ ሃይማኖታዊ መንፈሳዊ ግዴታችን ነው ይህ ማድረግ። ይህ ተቋም እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር ነው የሚገኘው ተቋሙ ማለት ነው፣ የሃይማኖት እውቀት ማስፋፊያ ማህበር። ስለዚህ ይህንን አርአያ በመመልከት ሁሉም የሃይማኖት ተቋማት ችግረኞችን መርዳት ያስፈልጋል ማለት ነው። ምንም የሚቀምሰው የሌለውን ሰው እኔ ብቻዬን አልበላም በሚል የሚመግቡ ሰዎች አሉ፣ የሚመግቡ ተቋማት አሉ። ከነዚህ ተቋማት መካከል ደግሞ አንዱ ይሄ ተቋም ነው እና በጣም ሰፊ ቁጥር ያለውን ማህበረሰብ እየደገፈ ባዶ ቤት በዓልን እንዳያከብሩ በሚል ተመግበው እንዲያሳልፉ የተደረገበት ከመንግስት ጎን ተሰልፈው አለን ብለው ፍቅራቸውንና ወዳጅነታቸውን ያሳዩበት ነው። ይሄ መበረታታትም መቀጠልም ያለበት ነው። ምክንያቱም ከጎኔ ማን አለ እኔስ በላ የሚለውን ነገር ታሳቢ አድርገው ለተቸገሩ ሰዎች አድርሱልኝ በሚል እንዲህ በተቋም ደግሞ ተደራጅቶ ሲመጣ የተሻለ ውጤት አለው ማለት ነው። ለመለየትም ተደጋጋሚ ስጦታም እንዳይሆን ተደራሽም ለማድረግ ከመንግስት ጎን ሆኖ እንደዚህ በጋራ መስራቱም ትልቅ ጥቅም አለው። የቀጨኔ ምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረትና አቡነ ዘይና ማርቆስ አንድነት ገዳም ዋና አስተዳዳሪ መልአከ ብርሃን ቆሞስ አባ ገብረ ስላሴና ሊቀ ኅሩያን የማነ ብርሃን ገበየው የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር ስራ አስኪያጅ በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የሚከናወነውን ይህንን መልካም የመረዳዳት ተግባር በተመለከተ የበኩላቸውን ብለውናል። ይህ መርሃ ግብር በመምህር ሊቀ ትጉሃን ኃይለ መስቀል ገብረ መስቀል መነሻነት በሰፊው በወንጌል አገልግሎት የቆየ ማህበር ነው። ይህ ማህበር ደግሞ አላማው ይሄ ስለሆነ ግቡም ይሄ በመሆኑ ሰፊ ስራ እየሰራ ከውጭም ከሀገር ውስጥም ሰዎችን በማሰባሰብ በማስተማር በመምከር በሰፊው ስራ የሰሩት ያው እሳቸው ናቸው። በእሳቸው መነሻ ሲገለገልና ሲሰራ የቆየ ቢሆንም አሁን ግን እየጨመረ እያደገ መጥቶ አብዛኛውን በውጭም በሀገር ውስጥ ያሉ ተከታዮችም ይህን ነገር ተረድተውት የቻሉትን ሁሉ እያደረጉ ከእለት እለት እየጨመረ በሰፊው እየተገለገለ ይገኛል። ይሄ ደግሞ ትልቁን የአንበሳውን ድርሻ እየተወጡ ያሉ ያው ሊቀ ትጉሃን እንደሆኑ ይታወቃልና እሳቸውንም ሳናመሰግን አናልፍም። እግዚአብሔር ስራ የሚሰራበት ጊዜ አለው፣ የሚሰራበትም ሰው አለውና ይህንም መነሻ አድርጎ ሰዎችን እግዚአብሔር በሰው ላይ እየተናገረ ተናጋሪ እግዚአብሔር እንዳለ ሆኖ ግን በሰዎች ላይ አድሮ እየተናገረ መልእክቱን እያስተላለፈ አይምሯቸውን እየከፈተ የቻሉትን ሁሉ እንዲያደርጉ እያደረገ ይህን ስራ እያሰራ ይገኛልና አገልግሎቱ በሰፊው እየተከናወነ ያለ ከሀገር ውስጥም በውስጥም ያሉ ሰዎች ይህን ሰፊ ስራ እየሰሩ ይገኛሉና አገልግሎቱ ይህን ይመስላል። ነገም ይቀጥላል። እንደሚታወቀው ይህ የነዳያን እርዳታ እንቅስቃሴ ካረገ ሳምንት ይሆነዋል። እንዲሁ ሐሙስ ነው የጀመረው። ከሐሙስ ጀምሮ
እንደምታዩት እስከዚህን ቀን ያገግሎት ይሰጣል። በመሰረቱ በቋሚነት ዛሬ ይከናወን እንጂ በዚህ ገዳም ላይ ለተለት የተቸገሩ ሰዎች ይረዳሉ። መጣው ጠይቀው ችግራቸው ሳይፈታ ለጥያቄያቸው መልስ ሳያገኙ የተመለሱ ሰዎች አይገኙም በዚህ ቦታ ላይ። ይሄ ደግሞ በአገልግሎቱ ሰው በመርካቱ በሚሰጠው ስጦታ በግልጽ ተደራሽነቱን በማያት እነሱ የሰጡት ሳንቲም በተቻለ መጠን ተጨምሮበት ወደ ድወች እንደሚደርስ ህዝቡ እየተረዳ በመንጣቱ ህዝቡም አብሮ ይሳተፋል። ተቋሙም ይህን አገልግሎት በሰፊ ይሰጣልና በዚህ ነው የሚከናወነው። ሊቀ ትጉሃን ገብረ መስቀል ኃይለ መስቀል ማስተማር ነው፣ ቃሉን መዝራት ነው። በመጀመሪያ ህዝቡ ንስሐ እንዲገባ ወንጌል እንዲማር ወደ ቤተ ክርስቲያን እንዲመለስ ከእግዚአብሔር ጋር እንዲታረቅ ያደርጋሉ። ከዚህ በተጨማሪ ደግሞ ካስተማሩ በኋላ ሰው አስራት በኩራቱን ለእግዚአብሔር እንዲሰጥ ያስተምራሉ። ከዛም በኋላ ከገባቸው በኋላ ክርስቲያኖች ካላቸው ነገር ትንሽ ያው እንትን ብለው በየአመቱ ይህንን ያደርጋሉ እና ትልቁን ስራ እየሰሩ ያሉት አባታችን ሊቀ ትጉሃን ገብረ መስቀል ኃይለ መስቀል ናቸው። ስለዚህ በጣም የምናከብራቸው በጣም የምንወዳቸው እውነተኛ የቤተ ክርስቲያን ልጅ፣ እውነተኛ የቤተ ክርስቲያን አባት። በተጨማሪም በዚህ አካባቢ የሚጠሩት የድሆች አባት ተብሎ ነው የሚጠሩት እና ስለዚህ ረጅም እድሜ የተሟላውን ጤንነት ለእሳቸውም እንዲሰጥልን ብሎም ደግሞ በዓለም ዙሪያ ላሉና ይህንን ገንዘባቸውን አውጥተው በከርሰ ርሁባን ማለት እንደው በዚህ ለችግረኞች እንዲደርስ ያደረጉ ወገኖቻችንም መድኃኔ ዓለም በቸርነቱና በምሕረቱ ጠብቆ እንዲያኖርልን ለወደፊትም ደግሞ በዚሁ ይህንን በጎ አድራጎታቸውን እንዲቀጥሉ እንላለን። እንግዲህ አመሰግናለን። ስዩም ኃይለማርያም ይባላል። ወረዳ 7 አራዳ ክፍለ ከተማ በባታዊ ገብረ መስቀል ያገኘን እርዳታውንም እግዚአብሔር ይስጥልን። ለሰጠሉ መድኃኔዓለም ይስጥልን። ዱቄቱም ደርሶኛል፣ ሁሉም ነገር ደርሶኛል። እግዚአብሔር ይስጥልኝ። ለበላን ደግሞ ያበላልን መድኃኔዓለም። በለጡ ታደሰ እባላለሁ። የተደረገልኝ ዱቄት ተሰጠኝ፣ ብርም ተሰጥቶኛል። ባታዊ ገብረ መስቀልን እግዚአብሔር ያቆይልኝ፣ እድሜ ይስጥልኝ፣ ሀገራችንን ሰላም ያድርግልን። ወተን የምንገባው በሰላም ይህንን የምናገኘው በሰላም ነው። ሰላም ያድርግልን ሀገራችን። እሳቸውንም እድሜና ጤና ይስጥልን። ፋንታዊ ዘመዴ ነህ። እግዚአብሔር ደግ ነው። ይህንን ይኸው ዱቄት ሰጥታችሁናል። አይታችሁ መድከማችንን ተመልክታችሁ ነው ያደረጋችሁልን። ጠጋ ያኑርልን፣ ከፍ ያለው ኑሮ ይስጥልን፣ ተኛ የበለጠ ይኑሩልን። ይህንንም ማድረጋቸው ደግሞ እንዳይጨክኑ ያድርግልን፣ አገራችንንም ሰላም ያድርግልን። ሙሉ አለም ወልደ ንጉስ እባላለሁ። ለሰጪው ይስጠው፣ ለእሳቸውም እድሜና ጤና ይስጥን፣ አገራችንን ሰላም ያድርግልን። ለእኛም ለድሆች እንደደረሱልን በረከቱን ያግኙት፣ ጤናቸውን ይስጣቸው። እዛም ለሰጡን ሰዎች እድሜና ጤና ይስጣቸው፣ አገራችንን ስለደገፉልን። ኢትዮጵያንም ሰላም ያድርግልን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን ለዚህ ያደ እግዚአብሔር ይመስገን። አለሙ እባላለሁ። እግዚአብሔር ይስጥልን፣ መድኃኔዓለም ይስጥልን፣ ያቆይልን። እናንተ ሙላችሁ ቁምልን። ከዚህ ቀደም ወስጃለሁ፣ ተደስቻለሁ። ዛሬ ነው በአመቱ ሰጥተውኛል። እግዚአብሔር ይስጥልን፣ ያቆያችሁ። እኔ ስሜ ፋንቴ ጥላሁን ነው። ያው እግዚአብሔር ይስጣችሁ፣ በአመቱ እያከበራችሁ ከቤታችን ድረስ ጠርታችሁ ለሰጣችሁን በጣም እናመሰግናለን። እግዚአብሔር ይስጥልን። እናንተም ለተባበራችሁን እግዚአብሔር እድሜ ከጤና ይስጥልን። እንግዲህ አመት ያደርስልን። በበለጠ መቼም የሚረዱንን ደግሞ እግዚአብሔር ይፍቀድልን፣ እንዲሰጡንም ያው ከልቦናቸው ያስቡን። እናንተንም እግዚአብሔር ይስጥልን፣ በበለጠ እግዚአብሔር ይስጥልን። አመሰግናለሁ። አመት በሰላም ያደርሰን፣ ሀገራችን ሰላም ይሁን። እኔ ልጅ የለኝም። አመት ሙሉ አልቅሼ መንገድ ላይ ተኝቼ ኑሬ አሁን ትንሽ ቤት ተሰጦኝ ነይ ውሰጅ ድጋፍ ብለውኝ አመጡ። ክፉ አይንካን። አመት በሰላም ይድረስልኝ። ጸጋ ወልደ ዮሐንስ እስቲ ምንድነው የተሰማሁት? እኔ ደስ ነው ያለኝ።
አገራችንን ኢትዮጵያን ይጠብቅልን እናንተንም ያቆይልን። አሁን ሁለተኛ ጊዜ ነው ሶስት እናንተንም አገሪቷንም ያቆይልን እግዚአብሔር ይስጥልን መድኃኒዓለም ይስጥልን እንዳበሉን እንዳጦም እንዳስፈቱን እሱ ባለቤቱ ይስጣቸው ጨምሮ ይስጣቸው። በአማርኛና በእንግሊዘኛ ወደ እናንተ አድርሰናል እናመሰግናለን። ይህ ደግሞ በመጨረሻ ላይ የምታዩት የአንድ እናት ቤት ፈርሶባቸው ይህንን ቤት ስንሰራ ነው። አሁን ሰርተን ጨርሰን ወደ ቤታቸው እንዲገቡ አድርገናቸዋል። በዚህ እንሰናበታችሁ። አመሰግናለሁ። እግዚአብሔር ይስጥልኝ። ስሜ ሽብሬ ማሙ ምኖረው ወረዳ 4 ቀጠና ብሎክ 13 የቤት ቁጥር 1037 ኗሪ ነኝ። የሃይማኖት ዕውቀት ማስፋፊያ ማህበር ድርጅት ጸገነት ኪዳነ ምሕረት እና ይሄንን በጎ ስራ ያደረጉልኝ እናሱ ናቸው። በእውነት ለደሃን ባጠራጊ ለሆኑት አባታችን ለትጉሃን ገብረ መስቀል እሳቸው ናቸው። ስንት ድርጅት መጥቶ አይቶ ሊሰራልኝ አልቻለም። እንጨቱን ከአራት ወር በላይ ሆኖታል። ለእሳቸው ግን አመልክቼ እንባዬን ጠርገውልኛል። ችግሬን አይተውልኛል። እውነቴን ነው። የድሃ አባት ናቸው። እሳቸውን እድሜና ጤና ይስጥልኝ። ብዙ ጊዜ ተሰቃይቼ ብዙ ቤት መጥተው አይተውታል። 3-4 መጥተው አይተውታል። ግን የሚደፍረው ጠፍቶ ነበር። ይሄን ቤት እንጨትና ቆርቆሮ ጥለው ሄዶ ይሄን ቆርቆሮና እንጨት በምን ላድርገው ጨንቆኝ ነበር። መጨረሻ ላይ ለእሳቸው ሳማክር ይሰራልሻል ብለው ፈቀዱልኝ። እግዚአብሔር እሳቸውን እድሜና ጤና ይስጣቸው። በጣም ትልቅ ምስጋና አቀርባለሁ ለአባቴ ለባታዬ ገብረ መስቀል። እኔ ምንም ደካማ ነኝ፣ መስራት አልችልም፣ አቅምም የለኝ፣ ረዳትም የለኝ፣ የሚሰራልኝም የለ፣ ተጎኔ አይዞሽ የሚለኝ የሚደግፈኝ የለም። እንደኔው ለቸገረው እንደኔው ለጨነቀው እሳቸው ለሁሉ እንደራሽ ናቸውና እግዚአብሔር እሳቸውን ያቆይልን፣ ይህን እድል እንዲያገኙ እመኝላቸዋለሁ። ሰላም ለኪ እንዘምሰቅ እንበኪ